በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ለዛሬ በማህደረ ተዋህዶ ቀጣይ መልእክታችን እንደ ኦርቶዶክስ ሀቢት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ እያደረሰልን ለፍሬ ለበረከት አድርግልን ለመለወጥ ለጽድቅ አንተን ለምናውቅበት አድርግልን እያንደጅ እየጠናን ወደምንሰማው መርሃ ግብራችን ስናልፍ የተለያዩ አባቶቻችን በተለያዩ መጽሐፍት እንደምናነበው ና በተለያዩም ጊዜያትም እንደተናገሩ በእውነት አጥንትን የሚያለመልም ነፍስና ስጋን በእውነት የሚያጠነክር ከሱ ከአምላካችን ጋር እንድንገናኝ የሚያደርገን እንድንጸና እንድንጽናና የሚያደርጉ የተለያዩ ምክሮችን እንደሚሰጡን የታመነ ነው እስከ በጣም በርካታ መልእክቶችን እኛ ማደርሰናቸዋል እናንተም በግላችሁ እጅግ በጣም በጣም ብዙ መልእክቶች እንደሰማችሁ ተስፋ እናደርጋለን ታዲያ ለዛሬም መጽሐፍት የአባቶቻችን ምክሮች እንዲህ በቀላሉ ቆጥረን ተናግረን የምንዘልቃቸው አይደሉም እና የተወሰኑትን ለዛሬ እንደው አምላካችን በቸርነቱ የሚያስተምረንን በአባቶቻችን አድሮ የነገረንን ግሩም የሆኑ ምክሮችን ነው የምንከታተለው እሱ አምላካችን አሁንም በቸርነቱ እንዲያስተምረን ምረቱና ይቅርታው እንዲያበዛልን በእነዚህም ደግሞ እርሱ አምላካችን በቸርነቱ እርሱ በሚጠቀምባቸው በተጠቀመባቸው አባቶቻችን ላይ አድሮ የነገረን ምክሮች ደግሞ በልባችን አሳድሮ ለፍሬ ለበረከት እንዲያደርግልን እየተማጸን ነው ቀጣዮቹን ለዛሬ በጣም ጥቂት የሆኑትን አንዳንድ የአባቶቻችንን ዋኖቻችን የነገሩንን የምናስበውን የምንመከርበትን መልክታችንን ነው እንግዲህ የምንከታተለው ይህችን ቀን ቸርነቱን አብዝቶልን ትላንትን አሳልፎ ዛሬን ለማየት ያበቃን የቅርታ ባለቤት የምህረት አምላክ ቸሩ መድንያለም ክብረ ምስጋና ይግባው የሁላችን እናት አዛኝት እናቱን መብራህንም ስሟ የከበረ የተመሰገነ ይሁን የአለም መንግስታት ሰላም አስከባሪዎች እንጂ ሰላም ሰጪዎች አይደሉም ይሉናል አባ ባረክ ወልደ ስላሴ በስመ ክርስትና ፈቀደ ጊዜ ሀመረ ህይወት በሚል በእሳቸው ስም በታተመው መጽሐፍ ላይ ያገኘ ነው ነው እሳቸው በህይወት በነበሩ ጊዜ እጅግ በጣም በርካታ ምክሮችን የሰጡን አባት ናቸው ከዚያ ውስጥ እንዲሁ ቀን ገን አንድ ሁለቱን ለማየት ያህል ነው የአለም መንግስታት ሰላም አስከባሪዎች እንጂ ሰላም ሰጪዎች አይደሉም የዓለምን መንግስታት ከነ ሰራዊታቸው ወይም ከነ ሰራዊቶቻቸው ህዝብ ከመንግስት መንግስት ከህዝብ ፍጡር ከፍጡር ፍጡር ከፈጣሪው ጋራ አሳውቆና አስተዋውቆ አስታርቆ በአንድነትና በስምምነት በፍቅርና በሰላም በጤንነት ማኖርና ማስተዳደር መምራት መጠበቅና ማስጠበቅ መቅጣትና ማስቀጣት መሾምና መሻር ማጽደቅና መኮንን ማስደሰትና ማሳዘን ማግባት ማግባትና ማስወጣት ማዳን ና መግደል የሚችል አንድ ልዑል እግዚአብሔር ከነ ሰራዊቱ ብቻ ነው ሌላ ፍጡር ከሰማይ በታች ከምድር በላይ ያሉ የአዳምና የህዋ ልጆች ሁሉ በሙሉ ግን ሕግ ጠባቂዎች ሕግ አስጠባቂዎች ሕግ አክባሪዎች ሕግ አስከባሪዎች ጸጥታ አስከባሪዎች ናቸው እንጂ ሰላም ሰጪዎች አይደሉም የሰላም ባለቤት የሰላም ፈጣሪ የሰላም አስተማሪ የሰላም መካሪ የሰላም መሪ የሰላም አስተዳዳሪ የሰላም አዋጅ ነጋሪ ልዑል እግዚአብሔር ፈጣሪ ከሰራዊቱ ብቻ ነው ብለህ መስክር አትፍራ አትጠራጠር ይላል ልዑል እግዚአብሔር ፈጣሪህ ከነ ሰራዊቱ ይህን መልእክት ለዓለም ሁሉ በሙሉ አሳውቅ ይላል ልዑል እግዚአብሔር ፈጣሪህ ከነ ሰራዊቱ ተስፋላችሁና ተስፋ አትቁረጡ ይላሉ ደግሞ አባታችን በሌላ መልኩ ትንሣኤ ስጋና ትንሣኤ ነፍስ ትንሣኤ ሃይማኖትና ትንሣኤ ምግባር ትንሣኤ ምድርና ትንሣኤ ሰማይ ባይኖር ኖሮ ሰው ሁሉ በሙሉ ተፈትኖ ከወደቀ ተስፋ መቁረጥ ተገቢ ባይሆንም ተስፋ ሊቆርጥ ይገባው ነበር ስለምን ያልክ እንደሆነ ተመልሶ ስለማያገኘው ነው ስለዚህ ሰው ሁሉ ተፈትኖ ቢወድቅ ተስፋ ትቁረጥ ተስፋ ትቁረጪ ተስፋ ትቁረጡ እየተባለ ትምህርት ይሰጣል ተስፋው ምንድን ነው ትንሣኤ ስጋና ትንሣኤ ነፍስ ትንሣኤ ማኖትና ትንሣኤ ምግባር ትንሣኤ ምድርና ትንሣኤ ሰማይ ስላለ ነው ተስፋት ትቁረጡ የተባለው ይህ ነው ይላል ልውል እግዚአብሔር ከነሰራዊቱ ሌላው አባታችን እንደዚሁ አባይት ተባረክ ከመከሩን የአባታችንን በረከታቸውን ያሳድርብንና ከቀደሙ አባቶቻችን ማህበር ነፍሳቸውን ያሳድርልንና የሀገር አቋምና አላማ ብለው ደግሞ ቀጣዩ ምክር ለግሰውን ነበር የሀገር አላማ የሀገር አቋም ሀገርን የመውደድ ሀገርን እንደ አባት እንደ እናት እንደ ወንድም እንደ እህት እንደ አጎት እንደ አክስት እንደ ሃይማኖት እንደ ምግባር እንደ ስጋ እንደ ነፍስ እንደ ገነት እንደ መንግስት ሰማያት ምሳሌ አድርጎ የያዘ ሰው አባትም እናትም ወንድምም እህትም አጎትም አክስትም እንደ ራሳችን ሥጋና እንደ ራሳችን ነፍስ አድርጎ መውደድና መቅረብ ነው ሀገርን የሚነቅፍና የሚጠላ የሚንቅና የሚጸየፍ ሀገርን እንደ ብር የሚመነዝርና ከመነዘረ በኋላ አንዱን ለጽድቅ አንዱን ለኃጢአት የሚያውል ሰው ግን ሀገርን ለጠላት ለትዕቢተኛና ለቀናተኛ ለምቀኛ ለቄመኛና ለበቀለኛ አሳልፎ የሚሰጥ ሰው አባትም አባት አይደለም እናትም እናት አይደለችም ወንድምም ወንድም አይደለም እህትም እህት አይደለችም አጎትም አጎት አይደለም አክስትም አክስት አይደለችም ዘመድም ዘመድ አይደለም ወዳጅም ወዳጅ አይደለም ጳጳስም ጳጳስ አይደለም ንጉስም ንጉስ አይደለም ጠቅላላ እነዚህን የመሰሉ ሰዎች ሙሉ በሙሉ ወዳጆች አይደሉ ከእነዚህ ሁሉ በሙሉ ግዴታ መለየት ነው ፍርሃትም ሀፍረትም ጥርጥርም እስራትም ግርፋትም ሞትም ፈርቶ ከነዚህ ጋር መቀላቀል ክልክል ነው እነዚህን ሁሉ ፈርቶ ፍጹም ዓላማ ማለት ፍጹም አቋም ማለት ነው በዚህ ላይ ይሉኝታ አንደኛ እግዚአብሔር ይቀየመኛል ብሎ እግዚአብሔር ይጠላኛል ብሎ እግዚአብሔር ይጠለኛል ብሎ እግዚአብሔር በስጋ በነፍስ ይፈርድብኛል ብሎ መፍራት መጠራጠር አይገባም ሁለተኛ በሰው ዘንድ ያለው ሁሉ በሙሉ ከላይ እንደተጠቀሰው እንደዚህ ነው የሃይማኖትም ሆነ የምግባር የሀገር ፍጹም አቋም ፍጹም አላማ ይህ ነው ሌላ አቋማ ሌላ አቋም ሌላ አላማ የለም ሌላው የሰው ጠባይና መሬት አንድ ነው መሬት ዝናብ ሲያገኛት ጭቃ ትሆናለች ወዲያውም ትደርቃለች ሰውም ትንሽ ፈተና ሲያገኘው በትንሽ ነገር ይለወጣል ስጋ ምላስ ሆድ እያሉ ሰው ንጹህ መሆን አይችልም ይሉናል አባታችን እንግዲህ በጣም በርካታ ነው እሳቸው በተለያየ መልኩ ያስተማሩን እንመለስባቸዋለን እንደው ደግሞ ወደ ሌሎች አባቶቻችንም እንሄድ በማለት ነው ሌሎች ደግሞ እንዲሁ አጠራጠር ያሉ የተለያዩ ደግሞ ምክሮችን እንደዚሁ እንከታተል በገዛ አይኑ ያለውን ምሰሶ የሚመለከት በወንድሙ አይን ውስጥ ያለውን ጉድፍ የሚመለከትበት ጊዜ የለውም። በሌሎች ላይ የሚያየውን ድክመት የማያስተካክል ሰው ለራሱ መንፈሳዊ መስታወትን አግኝቷል ሌሎች ስተት እየሰሩ መሆናቸውን ስናስተውል ያንን እኛም ያንን ስህተት እየሰራን እንዳይሆን ራሳችንን መመርመር አለብን ሌሎች የተወገዙበት ተግባር በእኛ ዘንድ ካለ ራሳችንን እናስተካክላለን ቅዱስ የፍሬም ሶሪያዊ ነው ይህንን የነገረን የመከረን ጭንቀትን መቻል ታላቅ ቅድስና ነው በጭንቀት ሐሴት ማድረግ ደግሞ የሚበልጥ ቅድስና ነው ብፁ ሽኖዳ በክፋትና በተሳሳተ መልኩ ማንኛውም ሰው በአንተ ላይ ቢቆጣ ስተቱን በትዕግስት ተቀበል እንጂ አንተም በመቆጣት እርሱ እንደሆነው በመሆን የተቆጩ ሰው መስታወት አትሁን ባስሌዎስ ዘቂሳሪያ በስጋችን እንደ ጌታ መቅደስ መጠበቅ አለብን ቅዱስ ቀሌ ምንጦስ ዘሮም መከራ በተደጋጋሚና በፍጥነት ሲደርስባችሁ ግራ መጋባትም ሆነ መበሳጨት የለባችሁም ይልቁንም መጨረሻውን በትዕግስት ጠብቁ የሚደርስባችሁን መከራ ሁሉ ከምስጋና ጋር ከተቀበላችሁት መጨረሻው ያለምንም ጥርጥር የእግዚአብሔርን ቸርነት ወይም የእግዚአብሔርን ታላቅ ቸርነት የሚያሰጥ ነው ዮሐንስ አፎርቅ እነዚህ እንግዲህ የተለያዩ አባቶቻችን እየመከሩን በልባችን ማምላካችን እንዲያሳደርልን ደጅ እየጠናን የምንሰማቸው መልክቶቻችን ናቸው ሌሎች ደግሞ እንደዚሁ በፍትሐ ነገሥት ደግሞ የተገለጸውን ደግሞ እንዲህ በራሱ እኔ ክርስቲያናዊ ነኝ የሚል ቢኖር እርሱ ክርስቲያናዊ አይደለም የሰይጣንን ስራ ስላልጠላ በሰውና በእግዚአብሔር ዘንድ ሰይጣን ይባላልና ኖረበት እንጂ ስለዚህ ዛሬም በኋላም በሰይጣናት ስም ይጠራል በዚህ በረከሰ ስራ በሞተ ጊዜ ድርሻቸው ይሆናል ለክርስቲያናዊ ሰው አኗኗሩ በክርስቶስ ትእዛዝ መሆን ይገባዋል በስራው ሁሉ ይምሰለው ከዳተኛ የሚጠፋውን የሚወድ አይሁን መድን በሌለበት ቦታ ገንዘቡን አይበትን የማይገባውን የሚሰራ ይቅርታ የጎደለው ሴት ወዳጅ አይሁን አንዲት ሚስት ያገባ እንጂ ልጆቹንም እግዚአብሔርን በመፍራት ያሳድግ በመከራ ጊዜ አይክዳ ያንብብ የሚሰማውን ያስተውል የሚሰማውን ያስተውል ካለው ፈጥኖ ይስጥ ጨካኝ አይሁን በልጆቹ አምሳል ይቁጠራቸው እንጂ አገልጋዮቹን አይናቅ በመቀበልና በመስጠት የጸና አይሁን የቁርባንና የዕጣን መባ ለመስጠት ቸል አይበል ክርስቲያናዊ በዚህ ሁሉ የጸና ቢሆን ክርስቶስን የሚመስለው እርሱ ነው በቀኙ ይቀመጣል ከመላእክት ጋርም ያመሰግናል ለወዳጆቹ ተስፋ ያደረገላቸውን የሕይወት አክሊል ከእርሱ ዘንድ ይቀበላል የእግዚአብሔር ወዳጆች ሆይ ብር አትውደዱ የኃጢአት ምንጭ ገንዘብ መውደድ ነውና ምግብ ልብስ ካገኘን ይበቃናል ሐሳብህን በእግዚአብሔር ላይ ጣል እርሱ ይመግብሃል የሚል እንሆ ተጽፏል መዝሙር 54 ያለ ስንፍና በፍጹም ትጋት ወደ ቤተ እግዚአብሔር ወይም ወደ ቤተ ክርስቲያን ለመሄድ ትፋጠኑ ዘንድ የተዘጋጃችሁ ሁኑ የእጃችሁንም ስራ አትተዉ በዘመናችሁ ሁሉ እናንተና ነዳያን የምትመገቡትን ታገኙ ዘንድ አባቶች ወይ ልጆቻችሁን ቃል እግዚአብሔር አስተምሯቸው እግዚአብሔርን በማወቅ በምክር አሳድጓቸው ስራ ፈት እንዳይሆኑ የሚገባቸውን ጥበብ አስተምሯቸው ወላጆቻቸውንና ሞግዚቶቻቸውን አንረዳም ብለው በፍጹም እንዳያስቡ ቢታዋቸው ባይቀጧቸው አካለ መጠን ከማድረሳቸው በፊት በስራ ፈት ቢኖሩ በክፉ ሥራ እየጸኑ ይሆናሉ ከበጎ ነገርም ይርቃሉ ስለዚህ በማስፈራራት ከመቆጣትና ከማስተማር አትፍሯቸው ባስተማራቸኋቸው ጊዜ ታድኗቸዋላችሁ እንጂ አትገድሏቸውምና ሰሎሞን በመጽሐፉ ልጅህን ቅጣው እረፍት ይሰጥህ ዘንድ ይጠቅምህም ዘንድ በጓለኝታ እርሱ ነውና በበትር በመታው ጊዜ ሰውነቱን ከሞት ታድናለህ እንዳለ ምሳሌ 23 ልጆቻችሁን የእግዚአብሔርን ነገር አስተምሯቸው ከትንሽነታቸው ጀምረው ይታዘዙላችሁ ዘንድ በበትር ጋርዷቸው የእግዚአብሔር መጽሐፍት ሁሉ አስተምሯቸው እንዳይበረታቱባችሁ ከትእዛዛችሁ እንዳይወጡ አታሳርፏቸው ከባልንጀሮቻቸው ጋር ወደ መጠጥ ይሄዱ ዘንድ አተዋቸው ስለዚህ ወደ ክፋት ይመለሳሉ በአባቶቻቸው ስንፍና ቢበድሉ እነርሱ ብቻ የሚቀጡ አይደለም ስለ እነርሱ አባቶቻቸው ይቀጣሉ እንጂ ስለዚህ ገስጿቸው ማግባት በሚገባቸውም ጊዜ ንጹሕ የሆኑትን ሴቶች አጋቧቸው ልጆች ለወላጆቻቸው ድልብን ማድለብ አይገባቸውም አባቶች ለልጆቻቸው ነው እንጂ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ፍታ ነገስት አሁን ያቀረብንላችሁ ከፍታ ነገስት አንቀጽ 11 ቁጥር 451 እስከ 456 ነው ቀጣዩዋ ደግሞ አጭር ስነ ግጥም ነች የኔ ቢጤ ይላል ያጣ የነጣ የኑሮን ቁልቁለት ዳገቱን የወጣ በአካል የገረጣ በምኞት የበላ በምኞት የጠጣ ምናምንቴ የሌለው ድሃው የኔ ቢጤው ይገርመኛል ሳየው አንዲት ፌስታል ጓዙ በእጁ ያንጠለጠላት በቃ እርሷ ብቻ ናት እርሷ ናት ጥሪቱ መኪና ገንዘቡ ቋሚ ቪላ ቤቱ በምድር ላይ ያለው የእርሷን ጡራ ሀብቱ ይገርመኛል ሲስቅ ሲፍለቀለቅ በእግዚአብሔር ይመስገን ፈጣሪውን ሲያደንቅ የተሻለን ጊዜ በተስፋ ሲጠብቅ ከእርሱ የተሻልኩት በኑሮ ሳማርር ከእኔ ያነሰ ይዞ በተስፋ ውሎ ሲያድር እኔም እንደርሱ አሰብኩ የእኔ ቢጤ ሳይሆን የእርሱ ቢጤ በሆንኩ ይላል በእውነት በጣም በተለያየ መልኩ እግዚአብሔር ሁላችንም የሚመክረን የሚያስተምረን እጅግ ብዙ ብዙ ትምህርቶች አሉ ና እንደው ከብዙ በጥቂቱ አንዳንድ ጉዳዮችን እንደዚህ እንደው መለስ ብለን ለማየት እንዲረዳን ነው አንድ ሁለት እንጨምርላችሁ ለዛሬ ከበደ ሚካኤል በአንድ ወቅት እንዲህ ብለው አስተምረው ነበር ሞት ያሳርፋል ይላል አንድ ስራ መስራት የወድ የነበረን ሰው አንድ ወዳጁ እባክህ አንዳንድ ጊዜ እንኳን እረፍ አድርግ ሁል ጊዜ ሰርተ እንደምን ትችላለህ ቢለው ወዳጄ ሆይ ሰው በዚህ ዓለም የተፈጠረው ለመስራትና ለመድከም ነው ስለዚህ እኛ የሰው ልጆች የሚቻለንስ ቢሆን ኑሮ አንዲት ደቂቃ እንኳን ሳናቋርጥ ሁልጊዜ ብንሰራ እጅግ መልካም ነበር እረፍቱንማ እስኪ ታክተን ድረስ እንጠግበዋለን ሞትን የሚያህል የዘላለም መኝታ ተሰናድቶልን ይጠብቀናልና ብሎ መለሰለት ይላል ከበደ ሚካኤል ታሪክና ምሳሌ አንደኛ መጽሐፍ ገጽ 41 ላይ ሌላው ሁለት ግዴታዎች ይላል ሰው በዚህ ዓለም የሚኖረው በወዳኛው አለም የሚኖርበትን ቤት ሊሰራ ነው አኗኗሩም በሁለት ግዴታዎች መካከል በተወጠረ አውታር የተያዘ ስለሆነ ሁለቱንም እያደረጉ አስተካክሎ መያዝ አለበት ወይም ደግሞ ሁለቱም እንዳይረግቡ ይቅርታ እንዳይረግቡ አስተካክሎ መያዝ አለበት ከሁለቱም ግዴታዎች አንዱ ሃይማኖት ሲሆን ሁለተኛው ምግባር ነውና በእነዚህ ሙሉ ሆኖ መገኘት የማይቀርዳ ነው ከነዚህ አንዱ ከጎደለ ሌላው ምውት መሆኑን ሐዋርያው ያዕቆብ ነግሮናል ሁለት ግዴታዎች ስለተባሉ ግን የፊትና የኋላ ሆነው ሰውን በሁለት ፈቃድ አይጎትቱም ምውት አዝሎ የሚዞር ህያው። ምውት አዝሎ የሚዞር ህያው በመጥፎ እድሉ ያፍርበታል ወይም እኩሌታው ህያው የሆነ ምውት ስርዓተ ምዉታን ሳይፈጸምለት ይኖራል ህያውነትና መዋቲነት የተቆራኙት ህይወት ሰባዊ ተፈጥሮ የተበላሸበት ነው ስለዚህ ለሰው በግዴታ የተሰጡት ሃይማኖትና ምግባር ቀንበር የሌለው ሞፈር ወይም ሞፈር የሌለው ቀንበር ሊሆኑ አይቻልም የአንዳንድ ሰው ጠባይ ሰባራ ሰንጣራ ወይም አራራ መራራ እየሆነ ሁለቱንም እጁን ባዶ አድርጎት ይቀራል ሁለት እጅም የተባለ ሃይማኖትና ምግባር ነው ሰው አንዱ እግሩ ቢቆረጥ በምርኮዝ እየታገዘ በሁለተኛው ያነክሳል አንዱ አይኑ ቢፈርጥ በሌላው ያጮልቃል አንዱ ጆሮ ቢደነቁር በሁለተኛው ይሰማል ምግባርና ሃይማኖት ግን እንደዚህ አይደሉም ነፍስ እየገደሉ እግዚአብሔርን ቢያምኑ ከማመን አይቆጠርም ወይም እየሰረቁ ቢመፀውቱ ደግ ሥራ ተሠራ ለማለት አይቻልም የሃይማኖትና የምግባርም ምሳሌያቸው ስጋና ነፍስ ናቸው ሥጋ ያለ ነፍስ ሕይወት የለውም ነፍስም ያለ ሥጋ በሥጋ አማካኝነት በዚህ ዓለም ማኅበራዊ ሕይወት ሊኖራት አይችልም ወይም አይቻልም ሃይማኖትና ምግባርም ከዚህ አይወጡም በዓለማዊም ኑሮ ሆነ በስጋዊ ኑሮ ጽድቅም ሆነ ኩነኔ የሚመጣው እነሱን ተከትሎ ነው ምግባሩ አበባ ሲሆን የሃይማኖት ፍሬ ነው አበባው ያልተጨናጎለበት ተክል ፍሬውን ለማሳመር የሚችለውን ያህል ምግባሩ የበጀለት ምእመን የሃይማኖቱ ወይም ደግሞ የሃይማኖቱ ጉዳይ የተቃና ይሆናል እንዲሁም እንጀራ ያለ ወጥ ብቻውን ሙሉ ምግብነት እንዳልሆነ ወይም ደግሞ ሊኖረው አይችልም ከወጥ ጋራ ቢበሉት ግን ደስ ያሰኛል ስጋዊ እውቀትም ብቻውን ጥቃሞት የለውም ግብረ ገብነት ቢያክሉበት ግን የበለጠ ደስታና ክብርን ያስገኛል አንድ አይና ከመሆን ሁለት አይን አንድ እጅ ከመሆን ሁለት እጅ አንድ እግር ከመሆን ሁለት እግር መሆን በጣም በጣም እንደሚጠቅም የተሻለ ለመሆኑ ፍጡር አይዘነጋውም እንደዚሁም ስጋዊነትን ብቻ ችክ አድርጎ ከመያዝ መንፈሳዊነትን መቀላቀል በሁለቱም ተጠቃሚ ለመሆን ያስችላል በስጋዊ በኩል የሰሩ ሰማይ ለሰማይ ይሮጣሉ ያልሰሩ ምድር ለምድር ይድሃሉ በመንፈሳዊም ረገድ እንደዚሁ ነው የግብረ ገብነት ስራ ያላቸው መንፈሳዊ ስጦታ ሲኖራቸው ግብረገብ ያልሆኑ ደግሞ ከመንፈሳዊ ስጦታ ውጪ ይቀራሉ ይሉናል ብላታ ወልደ ጊዮርጊስ ወደ ዮሐንስ ስነ ምግባር 1957 ዓ.ም ተመረተ ከታተመው እንግዲህ እግዚአብሔር አምላካችን በቸርነቱ ለዛሬ በዚህ መልኩ የተለያዩ አባቶቻችን የነገሩንን ያስተማሩንን እርሱ አምላካችን በይቅርታው ብዛት በልባችን ሊያሳድር አስተምሮናል መክሮናል ለፈሪ ለበረከት ለህይወት ለመለወጥ ያደርግልን እጅግ በጣም በርካታ ናቸው የአባቶቻችን ምክሮች እንዲጣልቃ ጣልቃ እያስገባ እንሰማቸዋለን አምላካችን አሁንም የሰማኑ በልባችን ያሳድር የምንኖርበት የምንለወጥበት እግዚአብሔር አምላካችን ዋኖቻችን እያሰብን እነሱ በሄዱበት መንገድ እርሱ አምላካችን ተጉዘን ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ የሚያበቃን መልካም ስራ እንድንሰራ ምግባር ከሃይማኖት አስተባብረን በሃይማኖት ጸንተን በምግባር ቀንተን አምላካችን በቸርነቱ ለሁላችንም ትሞላለች የማትባለዋን ለወዳጆቹ ያዘጋጃትን ያችን መንግስቱን ለመውረስ እንዲያበቃን ፈቃዱ ይሁንልን ከምንም ነገር በላይ ግን አሁንም ህዝባችንን ሀገራችንን ቅድስት ኦርቶዶክሳዊ ተዋሮ ቤተክርስቲያናችንን በተለያየ መልኩ እየፈተን ያለውን ይህን ፈታኝ በብርሃነ መስቀሉ መድኃን ያለም እሱ እውነተኛ ሰላምን የሚሰጠን ገለል አድርጎልን ደጉን ጊዜ እንዲያቀርብልን ማቱን በምረት ቁጣውን በትግስት ስላዛኝት እናቱ አስራት አድርጎ ስለሰጣት ስለመብርሃን ብሎ አሁንም በቸርነቱን እንዲጎበኘን ሀገራችን ኢትዮጵያን ባይነምረቱ እንዲጠብቅልንና ህዝባችንንም ከአይነ ሞት እንዲሰውርልን ፈቃዱ ይሆንልን ለዚህ ደግሞ ምን መቼም ተደጋጋሚም ቢሆን መጸለይ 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 እግዚአብሔር መለመን ደጅ መጥናት በልቦና ጉልበት ተንበርክኮ ይቅርታ አድርግልን ባክህ እያሉ ስለ ህዝባችን ስለ ወገኖቻችን መለመን መማፀን ያስፈልገናል አምላካችን አሁንም የተባረከ የተቀደሰውን ከሱ የሚገኘውን ፍጹም የሆነውን ሰላሙ እንዲያድለን ፈቃዱ ይሆንልን ይቆየን የሁላችንን መጨረሻ መዳን ያለም ኢየሱስ ክርስቶስ ያሳምርልን አቤቱ አንተን መፍራትን በልቦናችን በጓም ልኮትህንም በህሊናችን ጨምር ስለ ቅዱስ ኦርቶዶክስ ሳይት ተዋደ ቤተክርስቲያናችን ታሪክ የምንከታተለውን በቀጣዩ ጊዜ እንመለስበታለን አሁንም አምላካችን የቀጠሩ ሰዎች ይበለን ቸርነቱን ከሁላችን ጋር ያደርግልን ማህደረ ተዋዶን እንግዲህ በየቀኑ የሚወጡ መርሃግብሮች አሉ የምታደምጡ ለሚያደምጡ እንድታስተላልፉልን እናንተም ደግሞ መርሃግብሮቹ በየቀኑ ወደ እናንተ እንዲደርሷችሁ ሰብስክራይብ ማድረግን ብትችሉ የደወል ምልክቷን መጫንም ትችላላችሁ ለሁሉም ሁሉ በእጃችሁን ያለውና እንደ እግዚአብሔር ፈቃድ እንግዲህ መቼ የምናያቸው ብዙ ነገሮች ስላሉ አሁን ጊዜ ወስዳችሁ ደግሞ ነፍሳችንም እንዳትጎዳ ከአምላካችን ጋር የምንገናኝበት ስለሆነ ይህንኑ ደግሞ በትኩረት እንድናደምጡ ያስፈልገናል የዛሬው ምልክቶቻችን ኤሄለ አበው ከተባለው መጽሐፍ ኤፍራታ ከተባለች መጽሔትና ሀመረ ህይወት ከተባለው በተለይም በአባታችን በአባ የተባረክ ወልደስላሴ የተላለፈው መልእክትን ሙሉ የያዘውን ከዚያ መጽሐፍ አግኝተን ነው በተለይ እሳቸው ምክር እጅግ በጣም በእውነት ግሩም ነው እና እሱንም በየመሀሉ እንደዚሁ እያመጣን እንሰማለን ይቆየን የቀጠሮ ሰዎች ይበለን